سلام يا يوتيوب قناة لاتشم بيسابو تشندين ناتشو بروكين فوتا ملسوال انجدي بعد ديس فيديو ما تتشالو لزاري ازاقا جو لاتشو فيديو من دنو انجدي كومتارا تشلاي منور كاللبس مسارتا يكا ميبالو اپليكيشن وچوس عندن يونا وان نيو انتي فيروس انجدي انتي فيروس لهولون كومتر قديتانو كومن نو هولون كومتر لاي منور اللبس انتي فيروس يلي لبث كومتر مالت من مالت نو تبقى يلي لو جيبي وين مسرابيت مالت نو مكناتو ميني تايم ماني يوم ماكال جبتو زرفا مارجي شلال مسرق شلال يعني نجر مورسي شلال سلازي قديتا كومتر اشلال منور كال لباتو ابلكيشن او تشوست اندو انتي فيروس نو እንግዲህ አንቲቫይረስ ብዙ አይነት አለ አንዳንዶቹ አንቲቫይረሶች ኦንላይን ሴኩሪቲ የሚባሉ አሉ ኦንላይን ሴኩሪቲ ማለት ምን ማለት ነው ኢንተርኔት በመንጠቀም ጊዜ በተለያየ አጋጣሚ ቫይረስ የመግባት እድሉ 99% ነው አንቲቫይረስ ከሌለ ስለዚህ ኢንተርኔት በመንጠቀም ጊዜ የተሳሳተ ዌብሳይት እንዳንከፍት የሚከላከሉ እንዲሁም ደግሞ የተሳሳተ አፕሊኬሽን ፎቶ ቪዲዮ ኦዲዮ የተለያየ የተሳሳቱ አፕሊኬሽኖችን ፌክ የሆኑ ዌብሳይቶችን ከፍተን ቫይረስ ወደ ኮምፒውተራችን እንዳናስገባ የሚከላከሉ አሉ ኦንላይን ሴኩሪቲ ይባላሉ አንዳንዶቹ ደግሞ ዩኤስቢ ሴኩሪቲ ይባሉ አሉ ዩኤስቢ ሴኩሪቲ ማለት ፍላሽ ሜሞሪ የተለያየ ስቶሬጅ ዲቫይሶችን በዩኤስቢ በመንሰካ ጊዜ ቫይረስ እንዳይገባ ከዛ ሶርስ ብቻ የሚከላከሉ አሉ ኮምፒውተራችን ላይ ግን ብንጭን የሚመከረው ምንድነው ቶታል ሴኩሪቲ የሆነ ነው ኢንተርኔት በመንጠቀም ጊዜም እንዲሁም ደግሞ ዩኤስቢ ፍላሽ ሜሞሪ ምናም በመንሰካ ጊዜ ቫይረስ እንዳይገባ የሚከላከሉ አንቲቫይረሶችን ብንጭን ጥሩ ነው እነኚ ቶታል ሴኩሪቲ ይባላሉ ቫይረስ ወደ ኮምፒውተራችን እንዴት ይመጣል ሚለውን ብዙ ሰው ላያቅ ይችላል እንግዲህ ቫይረስ ወደ ኮምፒውተራችን የሚመጣው በዋነኛነት ኢንተርኔት ኮኔክትድ በመሆን ጊዜ ነው ኢንተርኔት ኮምፒውተራችን ላይ በመንጠቀም ጊዜ በተለያየ መንገድ ቫይረሶች ሊመጡ ይችላሉ አንዳንድ ጊዜ ጥሩ መረጃ እየሰጡ ግን ከጀርባ ኮምፒውተር የሚሰልሉ ዌብሳይቶች አሉ ለምሳሌ ጎግል ላይ የሄዳችሁ የሆነ ፎቶ ወይንም የሆነ ቪዲዮ ወይንም የሆነ ሶፍትዌር ዳውንሎድ ለማድረግ ስትሞክሩ ያንን ሶፍትዌር ይሰጣችሁና ግን ሶፍትዌሩን ከጫናችሁት በኋላ አብሮ ቫይረስ ይገባል አፕሊኬሽኑን ስትጠቀሙ ወዲያው ስራ ሊያቆም ይችላል አፕሊኬሽኑ አልከፍት ሊል ይችላል ግን በዛው ኮምፒውተሩንም ሙሉ ለሙሉ ያበላሽባችሁ ይላል ይሄ አንዱ ሲስተም ነው በማስተዋቂያ አንዳንድ ጊዜ ዌብሳይት ፌስቡክ ምናምን ስንጠቀም ከጎን ሚገርም አይነት ቪዲዮ ያሳዩንና ይሄንን አፕሊኬሽን ዳውንሎድ አርጉት ይሉናል እነዛን ከፍተን ዳውንሎድ በመናረግ ጊዜ ኮምፒውተራችን ላይ ቫይረስ ራሳችን ልናስገባ እንችላለን ስለዚህ ዋናው ምንጩ ኢንተርኔት ነው ከኢንተርኔት በመንጠቀም ጊዜ ዳውንሎድ በመናረግ ጊዜ የተሳሳተ ኢሜል በመንከፍት ጊዜ እንግዲህ ቫይረሶች ደረጃ አላቸው አንዳንዶቹ ዝም ብለው መለማመጃ የተሰሩ አሉ ኮምፒውተርን የሚያጨናንቁ ቢዚ የሚያደርጉ አሉ አንዳንዶቹ ደግሞ ኮምፒውተራችንን ዘግተው እስከ መደራደር ገንዘብ አምጡ በዚህ ላኩ እስከ ማለት የሚደርሱ ቫይረሶች አሉ አንዳንዶቹ ደግሞ ሳይታዩ ዶክመንት ፋይል ሰርቀው የሚወጡ አሉ ስለዚህ ማንኛውንም አይነት ቫይረስ ወደ ኮምፒውተራችን እንዳይገባ መከላከያ ትክክለኛው መንገድ አንቲቫይረስ ነው አንቲቫይረሶች እንዴት ነው ስራቸው የሚሰሩት ልክ አንድ መስሪያ ቤት ወይንም አንድ መኖሪያ ቤት ላይ እንዳለ ጥበቃ ሰራተኛ ወይንም በተለምዶ ዘበኛ እንደሚባለው ነው ስራቸው ለምሳሌ አንድ ዘበኛ ዚግቢ ኤ ሰውዬ እንዳይገባ ተብሎ ስምና ፎቶ ከተሰጠው ያ ሰውዬ በፍጹም አይገባም ሰውየውን የሆነ ነገር ካላረገው ልክ እንደዛው አንቲቫይረሶችም የቫይረሶች ስምና የቫይረሶች አጠቃላይ ኢንፎርሜሽን ይሰጣቸዋል ያ ቫይረስ ወደ ኮምፒውተራችን በሚመጣበት ጊዜ በቀላሉ ስለሚለዩት እንዳይገባ ይመልሱታል እንግዲህ ሲመልሱት አንቲቫይረሶች ደረጃ አላቸው አንዳንዶቹ ለምሳሌ ፍላሽ ስንሰካ ፍላሹስ ቫይረስ ካለ ከነ ፋይላችን ቫይረሱን የሚያጠፉ አሉ አንዳንዶቹ ደግሞ በጣም የመለየት አቅም ያላቸው ቫይረሱን ለይተው አጥፍተው ፋይሎቻችንን የሚቀበሉ የሚያድኑ አሉ ስለዚህ ብንጭን የሚመከረው ኦሪጅናል የሆነ አንቲቫይረስ ነው እኔም ለዛሬ ያዘጋጀውላችሁ አንቲቫይረስ በቀላሉ ኢንተርኔት ላይ የሚገኝ ምንም አይነት ክፍያ የሌለው በነፃ ከኢንተርኔት ላይ ማውረድ የምትችሉትና በቀላሉ ጭናችሁ የምትጠቀሙት እኔም ላለፉት 5-6 አመታት ኮምፒውተሬ ላይ ጭኜ ኮምፒውተሬ ላይ አንድ ቫይረስ ሳይገባ እስከዛሬ ድረስ ያቆየልኝን አንቲቫይረስ ነው
ይሄ አንቲቫይረስ ስሙ ማን ይባላል 360 ቶታል ሴኩሪቲ ይባላል በጣም ምርጥ አፕሊኬሽን ነው ቀጥታ እንዴት አድርገን ዳውንሎድ እናደርጋለን ወደሚለው ነው መንገባው በመጀመሪያ ብራውዘራችንን ከፍታለን እኔ የምጠቀመው ጎግል ክሮም ነው እናንተም ጎግል ክሮም ብትጠቀሙ ምርጥ ነው አንደኛ ነው ከሌላችሁ ሌላም ብራውዘር መክፈት ይቻላል ብራውዘራችንን ከከፈትን በኋላ ቀጥታ ጎግል ላይ ስሙን እንጽፋለን ማለት ነው 360 እንልና ስፔስ አድርገን ቶታል ሴኩሪቲ ብለን እንጽፋለን ራሱ ያመጣላችኋል እዚህ ጋር እንደምታዩት 360 ቶታል ሴኩሪቲ ይላል ቀጥታ ምን እናደርጋለን ማለት ነው ኢንተር እንለዋለን እንግዲህ እነኚህ የተለያዩ ይሄንን አፕሊኬሽኖች የሚሰጡ ዌብሳይቶች ናቸው እኛ የምንከፍተው ይሄኛውን ኦፊሻል www.360totalsecurity.com የሚለውን እንከፍታለን ከከፈትን በኋላ እዚህ ጋር እንደምታዩት ሁለት ምርጫ አለ ኦንላይን ኢንስቶለር የሚባል አለ ኦፍላይን ኢንስቶለር የሚባል አለ የሶፍትዌሩን ሴታፕ ከሆነ የምትፈልጉት ሴታፕ ማለት ይሄንን ሶፍትዌር አንዴ ካወረዳችሁት በኋላ ያንን ያወረዳችሁትን ፋይል ለተለያየ ኮምፒውተር እንድትጠቀሙበት ከሆነ የምትፈልጉት ኦፍላይን ኢንስቶለር የሚለውን ነው የምታወርዱት ግን ኦንላይን ቀጥታ ከኢንተርኔት ላይ ለመጫን ከሆነ የምትፈልጉት ቀጥታ ፍሪ ዳውንሎድ የምትለዋን ትነካላችሁ ስለዚህ የሚመከረው ኦፍላይን ኢንስቶለር የሚለውን ብትጠቀሙ ነው ኦፍላይን ኢንስቶለር የሚለውን እንመርጣለን ቀጥታ ዳውንሎድ ማድረግ ይጀምራል እዚህ ጋር እንደምታዩት ዳውንሎዲንግ ይላል ትንሽ ጠብቁታላችሁ እንደምታዩት አምጥቶልኛል ስታርት ዳውንሎድ ለዋለሁ አሁን ቀጥታ አፕሊኬሽኑን ከኢንተርኔት ላይ ዳውንሎድ ማድረግ ይጀምራል ማለት ነው ትንሽ እንጠብቀዋለን ያው ትንሽ ሊቆይ ስለሚችል እኔ ቪዲዮውን እየቆራረጥኩ ነው ማሳያችሁ እናንተ ግን ዳውንሎድ አድርጎ እስኪጨርስ ተጠብቁታላችሁ ማለት ነው አሁን ዳውንሎድ እያደረገ ነው ትንሽ እንጠብቀዋለን እንግዲህ ዳውንሎድ አድርጎ ጨርሷል ቀጥታ ምን እናደርጋለን ብራውዘራችንን እንዘጋውና ቀጥታ ወደ ፋይል እንሄዳለን ፋይል ከገባን በኋላ ያው ዳውንሎድ የሚለው ውስጥ ነው የምናገኘው ዳውንሎድ የሚለው ስገቡ ሴታፑን ታገኙታላችሁ ማለት ነው እንግዲህ ዳውንሎድ ውስጥ ከገባን በኋላ ቀጥታ ሴታፑን እንከፍቷለን እዚህ ጋር እንደምታዩት 360 TS ሴታፕ መተላለች እሷን እንከፍታታለን ከዛ yes or no ይለናል yes እንለዋለን አሁን እዚህ ጋር እንደምታዩት 360 total security ብሎ አመጥቶልናል ኢንስቶል እንለዋለን ማለት ነው ትንሽ እንጠብቀዋለን ኢንስቶል አድርጎ ይጨርሳል በዚህ አጋጣሚ የኮምፒውተር አፕሊኬሽኖችን የምትፈልጉ ሰዎች ቴሌግራም ግሩፕ አለኝ ብሩክ ኢንፎ ነው የሚለው እዛ ላይ ሄዳችሁ የአፕሊኬሽኑን ስም ብጽፉልኝ እኔ በነጻ ሰጣችኋለሁ በጣም ለብዙ አመታት ያጠራቀምኳቸው ብዙ ሶፍትዌሮች ስላሉኝ የተለያየ ስራ ፊልድ ላይ ልትወሩ ይችላላችሁ ማንኛውንም አይነት አፕሊኬሽን ብትጠይቁኝ እኔ ጋር ይኖራል 100% በእርግጠኝነት ስለዚህ እሰጣችኋለሁ ቴሌግራም ግሩፔን ጆይን እያደረጋችሁ ጻፉልኝ ችግር የለም በነጻ ሰጣችኋለሁ ማለት ነው አሁን ኢንስቶል አድርጎ እየጨረሰ ነው ትንሽ እንጠብቀዋለን እንግዲህ አሁን ኢንስቶል አድርጎ በመክፈት ላይ ነው ያለው አሁን ቀጥታ ስታርት የሚለው ላይ ክሊክ እናደርጋለን ቀጥታ ምን ያደርጋል አገልግሎት መስጠት ይጀምራል እዚህ ጋር እንደምታዩት ዴስክቶፕ ላይ አይከኑ ተቀምጧል እቺ የ360 ቶታል ሴኩሪቲ አይከን ነች ቀጥታ ይሄንን ዊንዶው ነው የሚያመጣልን your computer has not been checked yet ይላል እንግዲህ ከዚህ በፊት ቼክ አልተደረገም ስለዚህ full check ያስፈልጋል ቼክ ነው የምትለዋን እንነካለን ይሄ አፕሊኬሽን ቀደም እንዳልኳችሁ በጣም የመለየት አቅሙ ከፍተኛ ነው ኢንተርኔት በመንጠቀም ጊዜ ይከላከላል እንዲሁም ደግሞ ፍላሽ በመንሰካ ጊዜ የተለያዩ ስቶሬጅ ዲቫይሶችን ወደ ኮምፒውተራችን በመናስገባ ጊዜ ፋይሎቹን ሳይነካ ቫይረስን ብቻ ለይቶ የማጥፋት አቅሙ በጣም ከፍተኛ ነው አንዳንድ ጊዜ አፕዴት
መደረግ ሊፈልግ ይችላል ኢንተርኔት ብቻ ነው ይፈልገው ኢንተርኔት በመተጠቀሙ ጊዜ እናንተ ምንም ሳትነኩ ራሱ አውቶማቲካሊ አፕዴት ያደርጋል አፕዴት ባረገ ቁጥር ደግሞ የመከላከል አቅሙ ቁጡ ያለው ዳታቤዝ ስለ ቫይረሶች ያለው ኢንፎርሜሽን እየጨመረ ይሄዳል ማለት ነው ስለዚህ አፕዴት ሲያመጣላችሁ ወይንም ከጠየቃችሁ በጣም ጥሩ ነው ኢንተርኔት ስትጠቀሙ ነው አፕዴት የሚላችሁ ይሄው ለጊዜ አይደለም በአመት ሊሆን ይችላል በስድስት ወር ሊሆን ይችላል ባረገ ጊዜ እናንተ ማቋረጥ የለባችሁ አፕዴት እንዲያደርግ ተተውታላችሁ እዚህ ጋር እንደምታዩት ስፒድ አፕ ላይ 7 ስታርታፕ አይተሞች አሉ ይላል እነኚህ 7 ስታርታፕ አይተሞች ብንቀንሳቸው ወይንም ቢስተካከሉ ስፒዱ የኮምፒውተሩ ስፒድ ይጨምራል ማለት ነው ስለዚህ ቫይረስ ብቻ ሳይሆን ከኮምፒውተር ፍጥነት ጋር የሚገናኙ ችግሮችንም ፊክስ ያደርግልናል ያስተካክልልናል ማለት ነው እንግዲህ አንቲቫይረሱ ስካን አርጎ ሲጨርስ ያው ያሉትን ችግሮች ያስተካክልላችኋል ማለት ነው እንግዲህ ይሄ ትንሽ ሰዓት ሊወስድ ስለሚችል እናንተ ኮምፒውተራችሁ ላይ እስኪ ጨርስ መጠበቅ ነው ልክ ሲጨርስ ሪዞልቭ የሚል ጽሑፍ ያመጣላችኋል እሱን ስትነኩት የነበሩትን ችግሮች በሙሉ ምንም ፋይል ሳይጠፋ ያስተካክልላችኋል ማለት ነው እንግዲህ የዩቲዩብ ቻናሌ ቤተሰቦች ለእናንተ ይጠቅማችኋል ያልኩትን ራሴም ተጠቅሜ ብዙ ያተረፍኩበትን ነፃ የሆነ ምርጥ አፕሊኬሽን አሳይቻችኋለሁ ይሄን ቪዲዮ ከወደዳችሁት ላይክ አድርጉት ለሌሎች ሰዎች እንዲደርስ በፌስቡክ በቴሌግራም ሼር ብታደርጉልኝ ደስ ይለኛል ሐሳብና አስተያየት ካላችሁ ኮሜንት ላይ ጻፉልኝ እንዲሁም ለዚህ ቻናል አዲስ ሆናችሁ ካላችሁ እንግዲህ ሰብስክራይብ ማድረግ ነው ብዙ ከዚህ በፊት ያሳየኋችሁ ብዙ ትምህርቶች አሉ ወደፊትም በጣም ብዙ መረጃዎችን ለመልቀቅ እኔ ዝግጁ ነኝ እንግዲህ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጥሪ አቀርባለሁ ማለት ነው ስለተመለከታችሁኝ አመሰግናለሁ መልካም ጊዜ ቻው